ሰላም ለእናንተ ይሁን ሐዋርያው ዳንኤል ጌታቸው ከለንደን ነው ለምን ዳግመኛ መወለድ አስፈለገ በሚል 37ኛውን ትናንትና ጨርሰናል ዛሬ ደግሞ 38ኛውን አብረን እንመለከታለን ይሄ ለምን ዳግመኛ መወለድ አስፈለገ በሚለው ስር እየተመለከትነው ያለ ነው የክብር ህይወት በሚል ነው እንግዲህ የክብር ህይወት 38ኛውን ዛሬ سنመለከት የክብር ህይወት የታዘዘልህ ሰው ነክ የክብር ህይወት በላይፍህ ላይ ታዞልህ የተፈጸመ ነው አንተ በዛ ውስጥ ኖር ዘንድ ነው የተገባው በእምነት መኖር እንደምትችል ታውቃለህ አንድ ጥያቄ ልጠይቅ ነገሮች ስላረጁ ነው የምትቀይራቸው ወይስ ስለፈለክ ነው ምርጫው አንተ ነው ስላረጁ የምትቀይር ከሆነ ነገር ብዙ የምትቀይራቸው ነገሮች ነበሩ ነገር ግን ስለፈለክ ነው የቀየርከው ለዚህ ነው ሰዎች አንዳንድ ሰዎች ያረጀ ነገር ላይ አብረው ይኖራሉ የፈጀ ነገር ላይ አብረው ይተኛሉ ይወጣሉ በትንትን ወጥቶ እዛው ላይ እንደገና ይሄዱ ይፈል እንትን ያረጉ እዛ ላይ ግን ኑራይ ብሎ ያይ ቢኑራይ ብለው ይኖሩበታል የሚደንቀው ግን ስትፈልግ ግን ታስወጣዋል ነገሮች ስለፈለክ ነው የምታስወጣው እንጂ ስላረጁም ብቻ አይደለም ዛሬ ቀን ስላረጁ ያረጀ የፈጀ ማናቸውም የዚህ ያምሮ አስተሳሰብ ዛሬ ስለፈለክ አስወጣተ ሌላ አዲስ ነገር አስገባ እምነት ነግራለሁ መጽሐፍ ቅዱስ እንግዲህ በእምነት ከተንቀሳቀስክ ይሆናል ካለ በእምነት የተንቀሳቀስክበትን የህይወት ዘይቤዎችን አስብና በዛ የተንቀሳቀስክባቸውን የጸለየከውን እንደምትቀበል አድርገ ተቀበለው እግዚአብሔር የሚፈልገው ነገር ቢኖር አንድ ነገር ነው አንተ ውስጥ ያለ ነገር በሌላ ማየት ይፈልጋል ተለውጦ ማየት ይፈልጋል ልዚም ደግሞ ይጠቅምህ ዘንድ እግዚአብሔር አንድ ከሰጠው ውስጥ ደግሞ የክብር ህይወት መሄጃው መንገድ ለማነጽ እንዲሆን የሰጠህ ነገር ቢኖር ልሳንህን ነው ማለት በአዲሱ ኪዳን ላይ በአዲስ ቋንቋ መናገር አንዱ ሊጠቅምህ የሚችል የክብርን ህይወት ለመኖር ሊጠቅምህ የሚችለው ልሳን እንደሆነ ታውቃለህ ልሳን ምክንያቱም የማነጽ ኃይል አለው መንገድን የማቅናት ኃይል አለው ታላላቅ ነገሮችን የክብርን ነገር ይናገራል አይደል ያለው ሐዋርያ ሥራ ላይ የእግዚአብሔርን ታላቅነት የእግዚአብሔርን ክብር ይናገራሉ አይደል ያለው ስለምን ላንተ ደግሞ ለምን ልሳን አይናገርል በማይናገር መቃተት ብቻ ይቃተታል ብቻ አለ መጽሐፍ ቅዱሱ ነገር ግን ታላላቅ የክብር ቃላቶችን ይናገራል ታላላቅ እግዚአብሔርን ከፍ ከፍ ያደርጋል ታላላቅ የሆነ ነገሮችን በህይወት ላይ እንዲሰራ ምክንያት ሆኖ ይወጣልኮ ያንጻል በልሳን የሚናገር ራሱን ያንጻል ይላል ያንጻል የሚለው ቃል ያሳድጋል ከፍ ያስደርጋል እንግዲህ አውስ ይሄ የማነጽ ኃይል ካለው ምራፍ 14 ላይ ስትመለከት እየተናገረ ያለው ነገር በጣም ይገርመኛል በልሳን የሚናገር እንዲተረጉም ይጸልይ ካለው በልሳን ብጸልይ መንፈሴ ይጸልያል አእምሮዬ ግን ያለ ፍሬ ነው መንፈሴ ነው የሚጸልየው መንፈሴ መጸለይ ይችላል መንፈስ ነው የሚጸልየው መንፈስ ሲጸልይ ደግሞ ለብዙዎች በረከት የሆነው ነገር ወደ አንተ ይመጣ ዘንድ የእግዚአብሔር ሐሳብ እንደሆነ ታውቃለህ ወደ አንተ ይመጣ ዘንድ እግዚአብሔር ያሰበው ሐሳብ ሙላትን አግኝቶ ወደ አንተ እንደሚመለስ ለዚህም ነው በልሳን የሚናገር አለ ቁጥር 4 ላይ ራስን ያንጻል ትንቢትን የሚናገር ግን ማህበሩን ያንጻል ራስን ታንጻል ከፍ ታደርጋለህ ብራዘር ለምን ዳግመኛ መወለድ አስፈለገ በልሳን ትናገር ዘንድ ምልክቱ ይከተል ዘንድ ነው ሌላኛው አይ በልሳን መናገር እኮ አላምንም በቃ ካላመንክ ምንም ችግር የለውም ጌታ ይለየህ ምስጢር ካንተ ጋር ይኖራል ነገር ግን አንድ ነገር ራስን ለማነጽ ትፈልጋለህ ራስን አንጸ መውጣት ትፈልጋለህ ከፍታም መኖር ትፈልጋለህ አም ቴሊንግ ዩ በልሳን ብትናገር ጥሩ ያግዛሃል እግዚአብሔር ምልክት አድርጎ እየሰጠበት ምክንያቱ አንድ ነገር እንድትታነጽበት ነው ትነሳበት ዘንድ ነው ሉቃስ ምዕራፍ 10 41 እስከ 42 ስትመለከተው ሉቃስ ምዕራፍ 10 41 እስከ 42 እንደ መጽሐፉ ሲናገር የሚናገረው ነገር አንድ ነው ሉቃስ ምዕራፍ 10 42 41 እስከ 42 እንዲላል ኢየሱስ መልሶ ማርታ ማርታ በብዙ ነገር ትጨነቂያለሽ ትታወቂማለሽ ተመልከት የሚነግራት ነገር በብዙ ነገር ትታወቂያለሽ ትጨነቂያለሽ
የሚያስፈልገው ግን ጥቂት ወይ ማንድ ነገር ነው ማርያም መልካም እድል መርጣለች በርሱ ከርሷ ማይወሰድባት ማለት መልካም እድል ምረጥ እና ባዲስ ቋንቋ ለመናገር ዛሬ ቃል ግባ በእግዚአብሔር ፊት ላይ ኦሬዲ ተሰጥቷል እንዴት ይሆናል አትበለኝ እኔ ነግራለሁ እንዴትም ይሁን ነገር ግን አንድ ነገር ወሰደ ከማርታ ላይ አልተወሰደባት ማርታ በብዙ ጨነቀያለች ተታወቀያለች ማርያም ገነ መልካምን መርጣ ቁጭ ብላለች ስለዚህም ለመታነጽም ወዳለች ምን ልንገር ብዙ ስለልሳ ለነግር ይችላል በጣም ብዙ በህይወት ኤክስፒሪየንስ ያረኳቸው ነገሮች ነገር ግን ስጠቀልለው አንድ ነገር ነው ያልኩት ፍጻሜ ለበረከት እንዲሆን ከፈለክ በልሳም ስትናገር ዳግመኛ ስትወለድ እግዚአብሔር አዲስን ቋንቋ ኦሬዲ ውስጥ አስቀምጧል በታመድ ይሆንልሃል በታመን ወደዚህ ትመጣለህ በታመን ወደዚህኛው የእግዚአብሔር ክብር ታያለህ ነገር አይከብድብም በቀለለ መልክ ትወጣለህ ትገባለህ ከሃይማኖተኛነት ስራት ነጻ ትወጣለህ በቀላሉ መታነስ ትችላለህ እግዚአብሔር ሊጠቅመህ ነው የሰጠህ ሊጎዳ አልሰጠህ በልሳን ተናግሮ የተጎዳ ሰው ነው ያላየውም ወደፊትም አላየም ሊጠቅመህ ተሰጥቶ ለምንድን ነው የምትጎዳው እኔን ጠቅሞኝ ካየው አንተን በብዙ ሊጠቅመህ ይችላል እኔ አልደረስኩበት ብዙ ነገር አለ አንተ ልደርስበት የተገባ እንደሚጠቅምህ ግን ነግራለሁ ይጠቅማል አባትህ ሁሉ ጊዜ የሚጠቅም ነገር ነው ያንተን ደስታ ይወዳል ደስታችሁ ሙሉ እንዲሆን ነው ያለው ደስታ ሙሉ እንዲሆን ይፈልጋል አባቴ ደስታ ሙሉ ለመሆኑ ደግሞ የሚያሳየው ነገር ምንድነው የምትከፍለው ምንድነው ብትለው እግዚአብሔር ምንድላል እምነትን ክፈልልኝ ነው ማለት ና ያለዋጋ ያለዋጋን ብሉ ጠጡ አይደል ያለው ያለዋጋ እስቲ ክብርን ይወት ተለማመደው በእንደበቶች በመናገር የክብርን ይወት ተለማመደው እንደ ማርያም የሚወሰድ ነገር የለህም በከንቱ አትባክን በከንቱ አትዙር የሲና ተራራ መዞር ይብቃ ዘመኔ የድል ስለሆነ ዘመኔ ማሸነፍ ስለሆነ ዘመኔ የክንውን ስለሆነ ዘመኔ ወደሚቀጥለው ምዕራፍ የሚያስከድ ስለሆነ እባክ አትያዝበት የምትያዝም ሰው አይደለም የጌታ መንፈስ እንደሚለው ከሆነ ሁሉ ጊዜ በእኔ ታምኗልና በእኔ የምደገፍ ነፍስ ፈጽሜ በሰላም ተጠብቃለሁ ነው የሚለው ፈጽሜ በሰላም የምጠብቀው እኔ ነኝ ካለ መዝሙር 138 ቁጥር 8 እንስቲ እንመልከተው ቁጥር 8 ላይ سنመለከት የሚናገረው አለው መዝሙር 138 ቁጥር 8 እንደዚህ ላይ እንዲላል እሳትና በረዶ አመዳይና ውርጭ ቃሉን የሚያደርግ አውሎ ነፋስም ይላል ኡፍ Did you see what he say? መጽሐፍ ቅዱስ ከእግዚአብሔር የሚወለድ እንደ ንፋስ ነው አለ ንፋስ ከየት እንደሚነፍስ ወዴትም እንደሚሄድ እንደማታውቅ እንደዚሁ ነው አለና ነገር ግን ሲናገር እዚህ ጋር እሳትና በረዶ አመዳይና ውርጭ ካለ በኋላ ቃሉን የሚያደርግ አውሎ ነፋስም ቃሉን ነው የሚያደርገው እንደ ንፋስ ነው ሲወጣ የእግዚአብሔር ቃል አሁን ለምሳሌ በልሳነ ስትናገር እንደ ንፋስ ነው ምንም ነገር አታይ ነገር ግን ንፋሱ አውሎ ንፋስ ነው ቃሉን ያደርገዋል እግዚአብሔር ንፋስ ብለ የምትመለከተው ድምጹ ሲወጣ ስትመለከት ያየው ንፋስ ግን ስራውን ይሰራል ባክ ከውስጥ የሚወጣ መንፈስ አለ እንደ አውሎ ንፋስ ስራውን ይሰራል አምናለሁ ከዚህ በኋላ በድሮ ባለሁበት መንገድ አትሄድም
بدرو بالله بتما توتام بدرو بالله بتما تي أتقبا مكنهاتهم قالون يميادر قولو نفاس كانت غار الله قالون يميادر قولو نفاس كانت غار الله راسن ست ملكت قالون يميسرا قولو نفاس كني غار الله مكنهاتهم داقمين يا يتولد كوت بزينو بلا امن اباك امن እግዚአብሔርን ስታምነው እግዚአብሔር ሁሉ ጊዜ እውነት ነግራለሁ ከአንተ ጋር ሆኖ ስራውን ለመስራት ዝግጁ ነው ከአንተ ጋር ሆኖ ስራውን ለመፈጸም ዝግጁ ነው እግዚአብሔር ከአንተ ጋር ከሆነ ደሙ የሚገዳደር አንዳች አይኖርም ፈቃዱን ላደርግ መጥቻለሁ ለምናት ነው ዳዊትም በዘመኑ ትውልዱን አገልግሎ ያለፈው ከቃል ጋር እንደሆነ ታጋለ ቃሉ ለምን ዛሬ ባንተ ደሞ አይሰራም ዕብራውያን ምዕራፍ 10 ላይ ስትመለከት ቁጥር 7 በዚያን ጊዜ እነሆ በመጽሐፍ ጥቅል ስለ እኔ እንደተጻፈ አምላኬ ሆይ ፈቃድን ላደርግ መጥቻለሁ አልኩ ይላል ስለዚህ ስላንተ የተጻፈ ነገር እንዳለ ታቃለ ዓለም ሳይፈጠር በፊት ስላንተ እግዚአብሔር ሐሳብ እንደነበረው የኑሮ ዘይቤ እንደነበረው እንደመረጠ እንደፈለገ እንደወደደ ከዚህ የበለጠ ምን አለ ብራዘር ስለምን አትከተለው ያግዛል በአዲስ ቋንቋ እወለዳለሁ በአዲስ ቋንቋ እናገራለሁ ዳግመኛ የተወለድኩበት ምክንያቱ አዲስን ቋንቋ እናገር ዘንድ ነው አዲስን ቋንቋ ኖርበት ዘንድ ነው አዲሱ ቋንቋ በኔ ላይ ፍጻሜን ያመጣ ዘንድ ነው ይሄ አዲሱ ቋንቋ ለበህይወቴው ስራን ይሰራል ልትል ዘንድ ነው ተሰጥቷቸዋል ካለ ተሰጥቶኛል ማለት ጀመር የሆነ ነገር አትጠብቅ ዛሬ ቀን ዳግመኛ የተወለድኩበት አስፈላጊነቱ ምንድነው ሲባል በአዲስ ቋንቋ እናገር ዘንድ ነው ብለመት አዲስ ቋንቋ ለምን አገዛ ብዙ ጸልየ ሊሆን ይችላል ነገር ግን ዛሬ አዲስ ነው ሊጠቅመ መንፈስ ቅዱስ መጥቷል ሊጠቅመ መንፈስ ቅዱስ እጁን አንስቷል ዛሬ ይወትስ ትንፋስን እፍ ብሎባል የህይወት መንፈስ ህግ ደግሞ ሲለምን አይሰራበት በህይወት ላይ የህይወት መንፈስ ህግ ውጤት አምጥቶን መልከት አትፍራ አትጨነቅ ካንተ ጋር ያለው እዛ ካለው ስለሚበልጥ አዲስ ቋንቋ ሰጥቶኛል በለው እናገረዋለሁ የክብር ህይወት የሚያጃው መንገድ በአዲስ ቋንቋ ውስጥ እግዚአብሔር ያቀደው አይን ያላየውም ጆሮም ያልሰማው እግዚአብሔር ለሚወደው ያዘጋጀው የተባለው ነገር አፍ አንደበቴ እንኳን ሲናገር ባላደምጠውም ባላየውም ባልሰማውም ለሚወደው ነገር ግን በመንፈሴ እናገረዋለሁ እጆቼ ያገኙታል ብለሽ ማኝ ደሞ ይሆናል በማይናገር መቃተት መትቃተተው ለዚህስ ቢሆን የክብር ህይወት እንዳለ ግን ወቀ እሱም አሁን ተለቆላ But Jesus Christos, stay your blessed.